ሰላም ህፃናት እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ አንድ ትንሽ መጽሐፍ ይዤላችሁ መጥቻለሁ። መጽሐፉ ስለምን የሚያወራ መሰላችሁ? አንድ ለምለም የምትባል እንግዳ ይዤላችሁ መጥቻለሁ። ለምለም ማለት ማናት? ከመጽሐፉ ውስጥ እናገኘዋለን። ለምለም ይላል። ለምለም ይችላል። ለምለም ትባላለች። አያችሁት? ለምለም ትባላለች። የቤታችን ላም ናት ትለናለች የምታስተዋውቀን ልጅ። እና ለምለም ደስታ የሚባል ጥጃ አላት። ይቺ ለምለም አያችሁት? ይሄ ጥጃ ነው የሚባለው። ትንሹ ልጅ ማለት ነው። የላም ልጅ ጥጃ ይባላል። ስለዚህ ለምለም ደስታ የሚባል ጥጃ አላት። አሁን ጥጃዋን እየመገበችው ነው። ቀጥሎ ደግሞ ሁልጊዜ ጧት አባቴ ለምለምን በማለብ ወተት ያመጣልናል ትለናለች። አባቷ ለምለምን እያለባት ነው። ወተት ከምንድን ነው የሚገኘው? ከላም ነው የሚገኘው። ስለዚህ ለምለም ወተት እየሰጣቻቸው ነው ለቤተሰቦቿ። እናቴ ደግሞ በእንደዚህ መልኩ ታፈላዋለች ወተቱን። አባቷ ወተቱን አመጣው አይደለ? እናቷ ደግሞ እንደዚህ ታፈላዋለች። አገር ቤት የሚፈላውን በተለይ በገጠር እሳት በዚህ ለኩ ሰው ከታች እሳት ያረጉና እንደዚህ ነው የሚያፈሉት። ወተቱ ሲፈላ ያያችሁት? ይሄው እንደዚህ ነው የሚፈላው። ቀጥሎ ደግሞ ከፈላው በኋላ ከዚያም ከቀዘቀዘ በኋላ እንጠጣዋለን ትለናለች። እንጠጣዋለን። እኔ ወተት በጣም ወዳለሁ አለችን። ወተት በጣም ትወዳለች። እናንተ ወተት ትወዳላችሁ? ጎበዞች። ወተት በጣም ጥሩ ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። ደህና ዋሉ።